የአይገር ፍቅር ከለታት አንድ ቀን አዲስ አበባ ውስጥ ወንድ ልጅ አይጣ የሚል ጥቅስ ግንባሩ ላይ እየተጻፈበት አይገር ባስተሳፈረው አይገር ባስ ባለም የመጨረሻው መናኛ አውቶቡስ ነው። ቻይና ለአፍሪካ ቺስታ ሀገሮች አንድ ባቡር በሸጠች ቁጥር ምራቂ አድርጋ የምትሰጠው አይገር ባስን ይመስለኛል። ደረጃ መዳቢዎች ከጋሪ ከፍ ከባጃጅ ዝቅ አድርጎ ይመድቡታል። ባሱ ሁሌም በሰውና በጥቅስ የተሞላ ነው። 10 ሰው ከባሱ ሲወርድ አይተህ ፎይ ግልግል ብለህ የተለቀቀ ወንበር ለመውረስ ስትታደፍ በምትኩ 30 ሰው ተክተልትሎ ገብቶ እንደጉም ያፍናል። ተሳፋሪው አንዱ ባንዱ ላይ ከመጣበቁ የተነሳ ከአውቶቡስ ስትወርድ የታጠቀውን ቦላሊ ሳይቀር ጥለህ ልትወርድ ትችላለህ። በሀገር ባስ ውስጥ ብዙ ጊዜ ሙዚቃ አይከፈትም። ከተከፈተ አየሩን የሚቆጣጠሩት ኬኔዲ መንገሻና አረጋይ ወራሽ ናቸው። ከመሃል ካሉት ወንበሮች ባንዱ ላይ ቁጭ ብዬ የአውቶቡስን ባጥ የሙጥኝ ብለው የቆሙትን ተሳፋሪዎች ብብት በማየት እየተዝናናው ነው። ማአት አይነት ብብት ይታየኛል። ትኩስ መላጣ ብብት እንዲያው ከምበልደፋ የሚል ወፈር ያለው ብብት ዶዶራንት የተጠገበ ዘመናዊ ብብት ላብ የሚያካፋ ዳይፐር የሚሻ ብብት ከብዶሃል አረቃ ያበሳጫል ገንዘብ አልጥራቀም ብሏል ከመኝታ ለመነሳት ወኔ ታጣለ ምን ተነካና ገና ሳረን ትበላለ። ደርግ ህዝባዊ መንግስት ነኝ ብሎ ስለሚያስብ ባለ ስልጣኖች እንደ ህዝብ መኖር አለባቸው ብሎ ያምን ነበር። የደርግ ባለ ስልጣኖች ሁሌም ከላይ እስከ ታች ሰማያዊ ካኪ ለብሰው ከፋብሪካ የወጣ ሚኒባስ መስለው በህዝቡ ፊት ይታያሉ። ህዝቡ ግን አልተደነቀም፣ ኢምፕረስድ አልሆነም። ህዝብ ወደ ስልጣን የሚያወጣ ከድህነቱ እንድታወጣው ነው እንጂ ድህነቱ እንድትሻመው አይደለም። በጊዜው ጠቅላይ ሚኒስትር የነበረው ፍቅረ ስላሴ ወግደረስ ግን የሆነ ሀብታም ዘመድ ስለነበረው በስድስት ወር አንድ ጊዜ ሸሚዝና ከረባት በካኪው ላይ ነስነስ ያደርግበታል እና ህዝቡ ምን ይል ነበር? አለባበስ እንደ ፍቅረ ስላሴ ወግደረስ። እኔ ግን እላለሁ ከለበሱማ እንደ ታከለውማ።